የኮሮና ቫይረስ ምርመራ አድርገው ፖዚቲቭ መሆናቸው የተረጋገጡ ግለሰቦች ከመኖሪያ ስፍራቸው ለመውሰድ የሚደረገው የፖሊስ ቅንጅትና የአምቡላንስ ጩኸት በፊልም ቀረጻ ላይ ያሉ እንጂ አንድን ታማሚ ወደ ሕክምና ተቋም የሚወስዱ አይመስሉም። እንዲህ አይነቱም ተግባራቶች በአንዳንድ የኮንዶሚኒየም መኖሪያ ቤቶች ላይ ተከስቷል። ታማሚውን ለመውሰድ የሚመጡ አምቡላንሶች የኮንዶሚኒየሙን ቅጥር ግቢ በከፍተኛ ጩኸት ያቀልጡታል። እንዲሁም ፍጹም ስርዓት በሌላቸው ወጣት የአምቡላንስ አሽከርካሪዎች በፍጥነት በግቢ ውስጥ ያሽከረክራሉ። ከኋላም በፍጥነት እየተከተላቸው የሚመጣውን የፖሊስ መኪና ለተመለከተ ደግሞ የተለየ ድንጋጤና ረብሻን ይፈጥራል። ይህ ሁሉ ሆኖ ታማሚውን ከመኖሪያ ቤቱ ለማውጣት የሚደረገው እንቅስቃሴ የታማሚውን ቤተሰብ፣ ጎረቤት፣ በተለይም ሕፃናት ልጆች በእንባ ያራጨ ለድንጋጤና ለፍርሃት እየዳረገ ይገኛል። በተጨማሪም ታማሚው በድንጋጤ ከመኖሪያ ቤቱ አንገቱን ደፍቶ በፖሊሶች እየታጀበ ወደ ተዘጋጀለት አምቡላንስ ውስጥ ይገባል። ሹፌሩም በከፍተኛ ፍጥነትና ጩኸት በፖሊስ እየታጀበ ይከንፋል። ስለሆነም እንዲህ አይነቱ ተግባር ህፃናት ወላጆቻቸው ከመኖሪያ ቤታቸው በአምቡላንስ ጩኸትና በፖሊስ ታጅቦ ሲሄዱ መመልከታቸው ለከፍተኛ ጭንቀት ሊዳርጋቸው ስለሚችል የሚመለከተው አካል አሰራሩን ቢፈትሽ መልካም ነው ላለው ይላል ጋዜጠኛ ጥላሁን በየነ ጽሁፉን ሲያጠቃልል። የዓለምን ታሪክ የቀየሩ አምስት አደገኛ ወረርሽኞች እነማን ናቸው? የኮሮና ቫይረስ ወረርሽኝ የዓለምን ታሪክ የቀየረ ነው። ቢሊዮኖች አኗኗራቸውን ከወራት በፊት ከሚያውቁት የተለየ ሆኖባቸዋል። ኮሮና ቫይረስ ወደፊት በታሪክ ከሚጠቀሱ ክስተቶች አንዱ መሆኑ አይጠረጠርም። ኮሮና ቫይረስ የዓለምን ታሪክ የቀየረ የመጀመሪያው ወረርሽኝ አይደለም። እስቲ ዋና ዋና ከሚባሉት አምስቱን ከታሪክ መዛግብት እናገላብጥ። የመጀመሪያው ጥቁር ሞትና የአውሮፓ ስልጣኔ ነው። በግሪጎሪያን አቆጣጠር በ1350 ላይ አውሮፓን የመታው ጥቁር ሞት ተብሎ የሚታወቀው የቡብኒክ ትኩሳት ወረርሽኝ የሀገሪቱን አንድ ሶስተኛ ህዝብ እንደቀጠፈ ይነገርለታል። አብዛኞቹ ሟቾች ደግሞ ለመሬት ባለሀብቶች እየሰሩ የሚያድሩ ገባሮች ነበሩ። ከበሽታው በኋላ ግን የሰራተኞች ዋጋ እጅግ ተወደደ። ይህም በምዕራብ አውሮፓ የፊውዳል ስርዓት እንዲወድቅ ምክንያት ሆኗል ይባላል። ይህ መላ ያሳጣቸው የመሬት ባለሀብቶች በሰው ፋንታ ቴክኖሎጂ ወደ መጠቀም ገቡ። ይህ ሂደት ምዕራብ አውሮፓ ወደ ስልጣኔ እንድትገባ አድርጓታል የሚሉ በርካቶች ናቸው። ምዕራብ አውሮፓውያን ዓለምን ለማሰብ ወደ ሌሎች ሀገራት ማቅናት የጀመሩትም በዚህ ወቅት በመሆኑ ወረርሽኙ ለቀኝ ግዛትም ሚና እንደተጫወተ ይገመታል። ሌላኛው ፈንጣጣና የአየር ንብረት ለውጥ ናቸው። በ15ኛው ክፍለ ዘመን የደቡብ አሜሪካ አገራት በቀኝ ገዢዎች እጅ ስር መግባት ለዓለም የአየር ንብረት መለወጥ ምክንያት እንደሆነ ይነገርለታል። የለንደን ዩኒቨርሲቲ ኮሌጅ አጥኚዎች የደቡብ አሜሪካ ሀገራት በአውሮፓውያን ቀኝ በመገዛታቸው ሳቢያ የህዝብ ቁጥር ከ60 ሚሊዮን ወደ 6 ሚሊዮን ዝቅ ብሏል ይላሉ። በርካቶች የሞቱት ቀኝ ገዢዎች ይዘዋቸው በመጡ በሽታዎች ሳቢያ ነውም ነው የሚባለው። በጣም ብዙ ሰው የቀጠፈው ፈንጣጣ እንደሆነ ታሪክ ይናገራል። በተጨማሪም ኩፍኝ፣ ኮሌራ፣ ወባና ታይፈስ ቀኝ ገዢዎች ለደቡብ አሜሪካ ሰዎች ያዘመቷቸው በሽታዎች ነበሩ። የቀኝ ገዢዎች ጣጣ ከደቡብ አሜሪካ ሀገራት አልፎ ለዓለም ህዝብ ተርፏል። ነገሩ እንዲህ ነው። በበሽታው ከቀጠፋቸው መካከል አብዛኞቹ አርሶ አደሮች ነበሩ። በዚህ ምክንያት በርካታ የእርሻ መሬቶች ወደ ጫካነት ተቀየሩ። በወቅቱ ከእርሻ መሬትነት ወደ ጫካነት የተቀየረው መሬት ስፋት ኬንያን ወይንም ፈረንሳይን የሚያክል እንደሆነ ይገመታል። ይህ ክስተት የዓለምን ሙቀት መጠን ከተገቢው በላይ ቀነሰው። ምድርም ቅዝቃዜ እንደወረራት ይነገራል። በዚህ ምክንያት በሌሎች ዓለማት ያሉ ሰዎች ተጎዱ። ሰብሎች ውርጭ መታቸው። በጣም የሚገርመው በዚህ የዓለም ሙቀት መቀነስ እጅግ የተጎዳቸው ምዕራብ አውሮፓ መሆኗ ነው። ሌላኛው ከአምስቱ ወረርሽኞች መካከል ሶስተኛነት ላይ የተቀመጠው ቢጫ ወባና የሄቲ አብዮት ነው። በ1801 በአህጉር አሜሪካ በምትገኘው አገር ሄቲ የተከሰተው የቢጫ ወባ ወረርሽኝ ትንሿ አገር የፈረንሳይን ቅኝ ገዢዎች ፈንቅላ እንድታስወጣ ምክንያት ሆኖላታል። የፈረንሳዩ መሪ ናፖሊዮን ቦናፓርቴ ራሱን የዕድሜ ልክ መሪ አድርጎ ሾመ። አልፎም ደሴቷ ሄቲን እንዲቆጣጠሩለት በ10,000 የሚቆጠሩ ወታደሮች ላከ። የቢጫ ወባ ወረርሽኝ ግን ለወታደሮቹም አልተመለሰም። በበሽታው 50,000 ገደማ የፈረንሳይ ወታደሮችን ቀጠፈ። ሐኪሞችና አሳሾችም በበሽታው ከሞቱ መካከል ነበሩ። ወደ ፈረንሳይ በሕይወት የተመለሱት 3,000 ብቻ እንደሆነ
ታሪክ ይመሰክራል። አውሮፓውያን ምንጩ አፍሪካ እንደሆነ የሚነገርለት ቢጫ ወባን መቋቋም አልቻሉም። ይሄኔ ነው ናፖሊዮን ሄቲን ብቻ ሳይሆን ሌሎች ቅኝ ሊገዛቸው ያሰባቸውን አገራት ጥሎ የወጣው። የፈረንሳዩ መሪ 2.1 ሚሊዮን ስኩዌር ሜትር ከሄቲ ቆርሶ ለዩናይትድ ስቴትስ መንግስት መሸጡ አይዘነጋም። ይህ በታሪክ የሉዊዚያን ሽያጭ ተብሎ ይታወቃል። የአፍሪካ ሬንደን ፔስትን ቅኝ ግዛት፣ የቆም እንስሳትን የፈጀው ሬንደር ፔስትን የተሰኘ በሽታ አውሮፓውያን የአፍሪካ ሀገራትን በቅኝ ግዛት እንዲቀራመቱ ምክንያት እንደሆነ ይታመናል። ከ1888 እስከ 1897 ባለው ጊዜ የተከሰተው ይህ እንስሳትን የሚያጠቃ ቫይረስ 90% የአፍሪካ ከብቶችን እንደፈጀ ይነገራል። በተለይም ደግሞ በአፍሪካ ቀንድ በምዕራብና በደቡብ ምዕራብ ያሉ አርብቶ አደሮች በዚህ ሳቢያ እጅግ ተጎድተዋል ነው የሚባለው። ይህ እንስሳትን የሚያጠቃ ቫይረስ በርካቶች እንዲራቡና እንዲሰደዱ ምክንያት ሆኗል። አርብቶ አደሮች ብቻ ሳይሆኑ አርሶ አደሮችም ጭምር በዚህ ሳቢያ ተጎድተዋል። በ19ኛው ክፍለ ዘመን መገባደጃ ላይ አፍሪካን ለመውረር የመጡት የአውሮፓ ቅኝ ገዢዎች ወረርሽኙ ዓላማቸውን ምቹ አደረገላቸው። በ1870ዎቹ በአውሮፓ ቅኝ ግዛት ስር የነበረው የአፍሪካ አካል 10% ብቻ ነበር። ነገር ግን በወረርሽኙ ሳቢያ የአፍሪካ ሀገራት አቅም በመዳከሙ በ1900 90% የአፍሪካ መሬት በቅኝ ገዢዎች እጅ እንዲሆን አድርጎታል። ሌላኛው ወረርሽኝ የጣለው የቻይናው ሚንግ ስርወ መንግስት ነው። ሚንግ ስርወ መንግስት ቻይናን ለሶስት ክፍለ ዘመናት አስተዳድሯል። ይህ አገዛዝ በቻይና ብቻ ሳይሆን በበርካታ የምስራቅ እስያ ሀገራት ዘንድ እየተንሰራፋ ነበር። ነገር ግን የዚህ አገዛዝ መጨረሻ ያማረ አልነበረም። በ1641 በሰሜናዊ ቻይና ወረርሽኝ ተከሰተ። ይህ ወረርሽኝ የበርካቶች ህይወት ቀጥፏል። ችግሩ የከፋ ያደረገው ደግሞ በወቅቱ ተከስቶ የነበረው ድርቅና የአንበጣ ወረራ ነበረ። ሰዎች የሚበሉት በማጣታቸው የሞተ ሰው ስጋ ሁሉ እስከ መብላት ደርሰው እንደነበር ይነገራል። የቡብኒክና የወባ በሽታ ቅልቅል ነው የሚባልለት ይህ ወረርሽኝ ያመጡት የሚንግ አገዛዝ መጣል የፈለጉት ቀጥሎ ወደ አገዛዝ የመጡት የኩዊንግ ስርወ መንግስት ሰዎች እንደሆኑ ይነገርለታል። ያሰቡት ተሳክቶላቸውም ግዙፉን ስራ ጥለውታል። እነዚህ በታሪክ የተመዘገቡና የዓለም ታሪክ በአንድም ሆነ በሌላ መልኩ የቀየሩ ወረርሽኞች ናቸው። የኮሮና ቫይረስ ወረርሽኝስ ታሪክ ይቀይር ይሆን? ወደፊት የምንመለከተው ነገ በታሪክ የሚመሰክርለት ይሆናል። ክቡራን አድማጮች፣ የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። ወደ ቀጣይ መረጃችን ስናልፍ ኮሮና ያቀጣጠለው የቻይናና የአሜሪካ ፉክክር በአፍሪካ አደጋ አንጃቦበታል ይለናል። ዘግየት ብሎ የኮሮና በተከሰተበት አፍሪካ በቫይረሱ የተያዙ ሰዎች ቁጥር እየጨመሩ መምጣቱን ተከትሎ አሜሪካና ቻይናም ለሀገሪቱ ከፍተኛ ድጋፍ በመስጠት እኔ በልጣለሁ በሚል በሰጣ አገባ በሽቅድድሞች ተጠምደዋል። ሁለቱ ሀገራት እያደረጉት ያለው ፉክክር በአፍሪካ የቫይረሱን ስርጭት ከመቆጣጠር በዘለለ ኃያልነታቸውን የማስፈን ተግባር እንደሆነ የቢቢሲ አፍሪካ ዘጋቢው አንድሪው ሃርዲንግ ይተነትናል። የአሜሪካው የውጭ ጉዳይ ኃላፊ ማይክ ፖምፒዮ ከሰሞኑ በአፍሪካ ውስጥ ኮቪድ-19ን ለመቆጣጠር እየተደረገ ያለውን ትግል የሚደግፍ ከአሜሪካ በላይ አገር ከየትም አይመጣም ያሉ ሲሆን፣ አክለውም ለዓለም አቀፍ የጤና ስርዓት አሜሪካ እንደምታደርገው ድጋፍ የትኛውም ሀገር አድርጎ አያውቅም፣ መቼም አያደርግም ብለዋል። ማይክ ፖምፒዮ ይህንን ያሉት በአፍሪካ ውስጥ ካሉ ጋዜጠኞች ጋር ባደረጉት የስልክ ውይይት ነው። የቢቢሲው አንድሪው ሃርዲንግም አንዱ እኔ ነበርኩ ይላል። ባለፈው ወርም እንዲሁ በትራምፕ አስተዳደር የተለመደውን ማንኛውም ሀገር ከኛ በበለጠ አይሰራም የሚለውን ንግግር ከአሜሪካ ባለስልጣናት የተሰማ ሲሆን፣ እንዲህ አይነት ተደጋጋሚ ንግግርም የሚሰማው ሀገሪቱ ለዓለም ጤና ድርጅት የምታደርገውን ድጋፍ ከማቋረጧ ጋር ተያይዞ የሚነሱ ትችቶችን ጸጥ ለማሰኘት ነው። በተለይም አሜሪካ ለድርጅቱ ታደርገው የነበረውን ድጋፍ ይህ ዓለም አቀፍ ቀውስ ጣራ በነካበት ወቅት ከማቋረጧ ጋር ተያይዞ ብዙ ወቀሳዎችን አሰምተዋል። አሜሪካም ከዚህ ለማምለጥ ጥረት እያደረገች ነው። ማይክ ፖምፒዮ አሜሪካ ለአፍሪካ አድርገዋለች ብለው ከሚኮሩበት የገንዘብ እርዳታ መጠን በቅርብ የተለገሰው 170 ሚሊዮን ዶላር ነው። ነገር ግን ይህ የገንዘብ መጠን ከቻይናና እንደ አገር ከተሰጠው ቀርቶ ቻይናዊው ቢሊዮነር ጃክማ ከሰጠው ጋር ሲወዳደር እጅጉን ያነሰ መሆኑ ተነግሯል። ከሰሞኑ የአሜሪካና የቻይና ባለስልጣናት አህጉሪቱ ጋር በተያያዘ የሚያደርጓቸውን ንግግሮችን ለታዘበ አፍሪካ ለሁለት ኃያላን ሀገራት አዲሱ የቀዝቃዛ ጦርነት ሜዳ መሆኗን ለመረዳት አይቸግርም። ከዚህ ቀደምም ሁለቱ ሀገራት የነበራቸው የቃላት ጦርነት በኮቪድ-19 ቀውስ የተባባሰ ሲሆን አህጉሪቱንም ማዕከል በማድረግ ወደ ውክልና ጦርነት እያመሩ ይመስላል። የከሸፈው መድብለ ፓርቲ ዲሞክራሲ ምን ይለናል? በቅርቡ በቻይና መንግስት ቁጥጥር
ስር ያለው ግሎባል ታይምስ ይዞት በወጣው ጽሑፍ አገሪቱ እያራመደች ያለችው የፖለቲካ ስርዓት የኮቪድ-19ን ስርጭት ለመግታት እንዴት እንደተጠቀማት ያትታል። በመቀጠልም የከሸፈው የምዕራባውያን መድብለ ፓርቲ ዲሞክራሲ በአፍሪካ ሀገራት ላይ ኢፍትሃዊነት፣ ተበላላጭነት፣ የብሔርና የሃይማኖት መከፋፈል፣ ግጭት እንዲሁም የህይወት መጥፋትና የንብረት መውደምን ማስከተሉን አስፍሯል። እናም አፍሪካውያን ከዚህ ከከሸፈ ሙከራ ራሳቸውን ገሸሽ በማድረግ የቻይናን የአንድ ፓርቲ መንገድ ሊከተሉ እንደሚገባም ምክር ለግሷል። በቻይና መንግስት ቁጥጥር ስር ያለው ዕለታዊ የቻይና ጋዜጣ እንዲሁ ቻይና በአጉሪቱ መሰረተ ልማት ግንባታ ላይ እያፈሰሰች ያለችውን መዋለ ንዋይና ኢንቨስትመንት አፍሪካን ከታሪካዊ ጭቆና እንዲሁም አሁን ካለችበት መበዝበዝ ያድናታል ብሏል። አፍሪካ ለምዕተ ዓመታት በባርነት ቀንበር፣ ቅኝ ግዛት፣ እጅ አዙር ቅኝ አገዛዝ፣ አሁን ደግሞ በኮሮና ቫይረስ ቀውስ ውስጥ ገብታለች። የቻይና የመዋለ ንዋይ ማፍሰስ ዓላማም አጉሪቱ ከዚያ አዙሪት እንድትወጣና እንድታገግም ነው በሚል አስፍሯል ጋዜጣው። የቻይና መንግስት ለአፍሪካ እያደረገ ያለው ኢንቨስትመንት ማቆለጳጰስ ለማይክ ፖምፒዮ አልተዋጠላቸውም። የቻይና ኮሚኒስት ፓርቲ በአፍሪካውያን ከትውልድ ትውልድ የሚተላለፍና ለረጅም ዘመናት የሚቆይ የዕዳ ጫና እየከመረባቸው ነው ሲሉ ወርፈውታል። በቅርብ ቀናትም የቻይናና አሜሪካ ከአፍሪካ ጋር ያላቸው ግንኙነት በተመለከተ አንድ ውይይትም ተደርጎ ነበር። የውይይቱ አስተባባሪ ሁለቱ ሀገራት በአህጉሪቱ ላይ የሚያደርጉትን እሽቅድድሞች መርዛማ ብለውታል። በወቅቱ አንድ የቻይና ፕሮፌሰር ኮሮና ቫይረስ ለአፍሪካውያን ጋዜጠኞች የቻይናን የሚዲያ እሴቶችና ጥሩ ተሞክሮ እንዲያደንቁ አድርጓቸዋል ብሏል። የምዕራባውያን ሚዲያ በጨለምተኛ ዜና የተሞላ ነው፣ ሁሌም አሉታዊ ነው ያሉት ፕሮፌሰር ዛንግ ያንኪው በእንደዚህ አይነት ቀውስ ወቅት ግን ተስፋ የሚፈነጥቁ ታሪኮችን ሰዎች ማንበብ ይፈልጋሉ ብለዋል። በሌላ በኩል አፍሪካውያን የቻይና የሚዲያ ሞዴል የሆነውን ገንቢ ጋዜጠኝነት ወይንም ኮንስትራክቲቭ ጆርናሊዝም ይፈልጋሉ ብለዋል። በቅርቡም ፕሮፌሰሯ በኢትዮጵያውያን ጋዜጠኞች ዘንድ ለገንቢ ጋዜጠኝነት ያላቸውን ጉጉትና ፍላጎት መታዘባቸውን አስረድተዋል። ነገር ግን ጥያቄው የአፍሪካ ጋዜጠኝነት እንዲህ በቀላሉ ተጽዕኖ ውስጥ የሚወድቅ ነው ወይ? በንግግራቸው አወዛጋቢ የሚባሉት ትራምፕ ለኮሮና ቫይረስ መድኃኒት ጸረ ተዋሲ ወይንም ዲስኢንፌክታንት መጠቀም እንዲሁም የፀሐይ ጨረር ፈውስ ነው ማለታቸውን በአፍሪካውያን ዘንድ ያላቸውን ስም የበለጠ አላጠለሸውም ወይ ተብለው የተጠየቁት ማይክ ፖምፒዮ በቀጥታ አልመለሱትም። ነገር ግን ትራምፕ የሚያደርጓቸው ንግግሮችን ብዙ ሰው እንደማይረዳው እንዲሁም በመንግስት ቁጥጥር ስር ባሉ ሚዲያዎች ሆን ተብሎ ሌላ ትርጉም ይሰጣቸዋል ብለዋል። ከማይክ ፖምፒዮ ጋር የነበረው ቆይታ ለበርካታ ጋዜጠኞች እንግዳ የሆነ ክስተት የተስተናገደበት ነበር። ለአስርት ዓመታት አሜሪካ በአፍሪካ የምትከተለው ዲፕሎማሲ በተወሰነ ደረጃ አምባገነን መንግስታትን የሚቃወም ከሳንሰሩ ነፃና ገለልተኛ ጋዜጠኝነትን መሰረት ያደረገ ነበር። ነገር ግን በአሁኑ ሰዓት የአሜሪካ ፕሬዚዳንት የሚተቿቸውን የሀገራቸውን ጋዜጠኞች ሐሰተኛ፣ የህዝብ ጠላት በማለት መወንጀልና ማዋረድ የየዕለት ስራቸው ሆኗል። ምናልባትም የአሜሪካና የቻይና ገንቢ የጋዜጠኝነት ሀሳብ መንግስትን አለመተቸት ከሆነ እሳቢያቸው ተቀራርቧል ማለት ይቻላል። በቀድሞ የጆርጅ ቡሽ አስተዳደር ወቅት አሜሪካ ፔፕፋር በተባለ ፕሮግራም ለኤድስ የሚውል እርዳታ ለአፍሪካ የጤና ስርዓት ተለግሷል። አሜሪካ ካላት የውስጥ ትግልና መከፋፈል ጋር ተያይዞ በአሁኑ ሰዓት ቻይና የኮሮና ቫይረስን ሽፋን በማድረግ በአፍሪካ ላይ ፖለቲካዊ አጀንዳዋን ለማስረጽና አሻራም ለማሳረፍ ጥረት እያደረገች ትገኛለች። የአፍሪካ ሀገራትም ሆነ ጋዜጠኞች ባለው የልዕለ ኃያሏ ጉልበት ተጽዕኖ ተንበርክከው የሚያሸረግዱ ላይሆኑ ይችላሉ ይሆናል። ነገር ግን በርካታ ሀገራትም ባለባቸው ከፍተኛ የቻይና የብድር ጫና እንዲሁም የኮሮና ቫይረስ ባስከተለው የኢኮኖሚ ድቀት የተነሳ የከሸፈ የመድብለ ፓርቲ ስርዓትን ገሸሽ በማድረግ የቻይናን የፖለቲካ ስርዓት ይቀበሉ ይሆን የምናየው ጉዳያችን ነው ሲል ዘገባውን ያስነበበው ቢቢሲ ነው። ክብሯን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝነው መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። በሌላ የመረጃ ጊዜ እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን።